አሸባሪው የትነ ጎራር ኃይል በጠላትነት ፈርጆ ሊያጠፈው ካሰበው የአማራ ህዝብ ጋር የማወራርደው ሂሳብ አለኝ። አማራን ሳላጠፋ ኢትዮጵያንም እኔ ካልገዛዋ ሳላፈራርሳት አልተኛም ብሎ በአማራ እንዲሁም በአፋር ምድር ወራ ከፈጸመ ወራቶች ተቆጥረዋል። በእነዚህ ጊዜያት በወረራ በያዛቸው አካባቢዎች ላይ ያደረሰው በደል የፈጸመው ግፍና መከራ ተዘርዝሮ አያልቅም። ተዘርዝሮ አለማለቅ ብቻ ሳይሆን በታሪካችንም ታይቶ ተሰምቶም የሚያውቅ አይደለም። ጣሊያን እንኳን እንዲህ ያለ ሊፈጽምብን ቀርቶ ሊሰሙት የሚከብድ ግፍና በደል አልፈጸመብንም። ከባህላችን ከወግ ልማዳችን አንጻርም ግፍና በደሉን እንዳለ መተረክ ከጸያፍም በላይ ጸያፍ ነው። እንደ እውነቱ ከሆነ እኛ ኢትዮጵያውያን በትግራይ ወራሪ ኃይል ተዋርደናል፣ ተደፍረናልም። ኢትዮጵያውያን በተለይም አማራዎች የተዋረድነው ከተስፋፊው ትነግ መዳፍ ፈልቅቀን ነጻ ያወጣናትን ኮረምን ትነግ መልሶ በወረራ ያዘ ጊዜ ነው። አሸባሪው ትነግ ወራሪ ኃይል ኮረምን በመውረር ወገኖቻችንን ጨፍጭፏል፣ በገፋ አፈናቅሏል፣ ሀብት ንብረታቸውን ሙልጭ አድርጎ ዘርፏል። ይህም ሌላ ውርደት ነው። በአላማጣና ቆቦ ወገኖቻችን ላይ የፈጸመው ማንነትን መሰረት ያደረገ የዘር ማጥፋት ወንጀል እንዲሁም ያስከተለው መፈናቀልም በታሪክ ሲዘከር የሚኖር ታላቅ ወንጀል ነው። በሁለቱ ከተሞች እንዲሁም በአካባቢው የሚኖረውን ህዝብ አማራ በመሆኑ ብቻ በጅምላ ከመጨፍጨፍም ባለፈ ከተሞቹን ጥርግ አድርጎ ዘርፎና አውድሞ እንዳልነበሩ አድርጓቸዋል። እህቶቻችንን በሚያሳፍር ሁኔታ ደፍሯል። በተለይም ቆቦ ላይ የተፈናቀሉ ወገኖቻችን በኦነግ ሸኔ ተፈናቅለው በከተማው ላይ ይገኙ የነበሩ መሆናቸውና ለዳግም መፈናቀል መዳረጋቸው በደሉን እጅግ የከፋ ያደርገዋል። አሸባሪው የትነግ ወራሪ ኃይል በኮረም በአላማጣ እንዲሁም በቆቦ የፈጸመው ጭፍጨፋ፣ ዘረፋ እንዲሁም ውድመት የተመለከተችው ወልዲያም ይህንን ወንበዴ ላለማስገባት ለሳምንት ያህል በርታ ተፋልማለች። ይሁን እንጂ አሸባሪው የትነግ ወራሪ ኃይል ቀደም ብሎ በወረራ በያዛቸው ከተሞች እንዳደረገው ወረራውን ህዝባዊ በማድረጉ እንዲሁም ከተማዋን በርቀት በከባድ መሳሪያ በመደብደብ ከፍተኛ ውድመት ማድረስ በመጀመሩ የከተማዋ ውድመትም ሆነ ወንበዴው በኮረም በአላማጣ እንዲሁም በቆቦ የፈጸመው የጅምላ ጭፍጨፋ ያሰጋው የወልዲያ ህዝብ ፍልሚያውን አቋርጦ ቤት ንብረቱን ጥሎ ወደ ደሴና ሌሎች አካባቢዎች ተሰዷል። አሸባሪው የትነግ ወራሪ ኃይል ወልዲያን ወሮ ሰንብቷል። በዚህም የተነሳ ቤት ንብረቴን ጥዬ የትም አልሄድም በማለት እዚያው ወልዲያ በቀረው ህዝብ ላይ በተለይም በእህቶቻችንና እናቶቻችን እንዲሁም በወጣቱ ላይ ምን አይነት ክፍ እንደፈጸመ መገመት ባይቸግረንም ማረጋገጥ ግን አልተቻለም። የሰሜን ወሎ ዋና ከተማ ወልዲያን ከሳምንት ፍልሚያ በኋላ መቆጣጠሩ የልብ ልብ የሰጠው አሸባሪው የትነግ ወራሪ ኃይል ወደ መርሳ በማለፍም መርሳን ተቆጣጥሮ ህዝቡን ጨፍጭፏል። ለአቅመ ሔዋን ያልደረሱ እህቶቻችን ሳይቀር ደፍሯል። ከግለሰቦች፣ ከመንግስት መስሪያ ቤቶች፣ ድርጅቶች፣ ከወልዲያ ዩኒቨርሲቲ፣ ከወልዲያ ሆስፒታል ያገኘውን ሁሉ ዘርፎ በኮረም አላማጣ፣ ቆቦና ወልዲያ እንዳደረገው ሁሉ ወደ መቀሌ የጫነ ወስዷል። እየዘረፈ ሊጭን ያልቻለውን ሀብትና ንብረት ደግሞ ባለበት አውድሟል። ከሁሉም የከፋው ድፍረት ደግሞ የዓለም ቅርስ መገኛ የሆነችውን ቅዱሷን ቦታ ላሊበላን ተቆጣጥሮ መክረሙ ነው። ላሊበላ ጥንታዊቷ ቅድስት ከተማ፣ የአስደናቂው ውቅር አብያተ ክርስቲያናት መገኛ፣ የበርካታ ተንቀሳቃሽ ቅርሶች ምድር፣ ያገኘውን ሁሉ በሚዘርፈውና መዝረፍ ያልቻለውን ሁሉ በሚያወድመው አሸባሪው የትነግ ወራሪ ኃይል እጅ መሰንበቷ በእርግጥ አሳሳቢ ነገር ነው። የቅርሳችንና የታሪካችን መገኛ ላሊበላ በአሸባሪው ወራሪ ኃይል እጅ መውደቁ ሳያንስ ሰቆጣን ከአንዴም ሁለቴ እየተመላለሰ መቆጣጠሩ ደግሞ ሌላ የሚያስቆጭ ክስተት ነው። አሸባሪው የትነግ ወራሪ ኃይል ሰቆጣን ለመጀመሪያ ጊዜ ተቆጣጥሮ በቆየበት ወቅት በወገኖቻችን ላይ ጭፍጨፋ ከመፈጸም ባለፈ ያገኘውን ሀብት ንብረት እየዘረፈ ወደ መቀሌ አጓጉዟል። ህዝቡ ከተማዋን እየለቀቀ በመውጣት የአዲስ ዓመት ተፈናቃይ ሆኗል። በድልብ፣ በቀበሮ ሜዳ፣ በእስታይሽ አድርጎ ከሰሜን ወሎ በማለፍ ወደ ደቡብ ጎንደር ዘልቆ በመግባት እስከ ጋሳይ በፈጸመው ወረራም በማንነት ላይ በመመስረት አማራን ከህፃን እስከ ሽማግሌ፣ ወንድ፣ ሴት፣ ቄስ፣ መነኩሴ ሳይል በጅምላ ጨፍጭፏል። ባንክ ቤት፣ ሆስፒታል፣ ጤና ጣቢያ፣ ትምህርት ቤት፣ የግለሰብ ድርጅት፣ የግለሰብ ቤት ሳይቀር በመበርበር ቀደም ሲል በያዛቸው ከተሞች እንዳደረገው ሁሉ የበሰለ እህል፣ ሽሮና በርበሬ ጨምሮ አንድም ነገር በቤት ውስጥ ሳያስቀር ያገኘውን ሁሉ ዘርፏል። አሸባሪው የትነግ ወራሪ ኃይል በየደረሰበት ሁሉ ቤተ እምነቶችን እንዲሁም ከተሞችን በከባድ መሳሪያ ደብድቧል፣ አውድሟል። የቤተሰብ አባላትን ለዘር እንዳይተርፍ አድርጎ አጥፍቷል። እንደ ድል ከጭፍጨፋው ቢተርፉም እንኳን ሕፃናትን ያላሳዳጊ፣ አረጋውያንን ያለ ጧሪ ቀባሪ፣ ሚስትን ያለ ባል፣ ባል ያለ ሚስት ቀርቷል። እነዚህ ከጭፍጨፋው የተረፉ ወገኖቻችን የበሰለ እህል ጨምሮ ሁሉንም በቤት የተገኘ እያራገፈ በመውሰድ ለረሃብ ዳርጓቸዋል። አሸባሪው የትነግ ወራሪ ኃይል
በየደረሰበት ከተማ በማንነታቸው ምክንያት በጅምላ የተፈጨፋቸው ወገኖቻችንን ህዝቡ አልቅሶ እንዳይቀብር ከልክሏል። ይህም የጥላቻና ያሸባሪነቱ ጥግ እስከምን ድረስ እንደሆነ ፍንትው አድርጎ የሚያሳይ ክስተት ነው። በተለይም በገጠሩ አካባቢ የፈጸመው ብርተግባር ከከተማው የባሰ ነው ማለት ይቻላል። አርሶ አደሩን በአሰቃቂ ሁኔታ ጨፍጭፏል። ቤትን ብረቱን እየበረበረ ሽሮ በርበሬ ሳይቀር ዘርፎ ለረሃብ አጋልጧል። በረቱ ውስጥ እየገባ ከብቱን አርዶ በልቷል። በልቶ ሊጨርስ ያልቻለውን ከብት በበረት እንዲሁም ግጦሽ ላይ እንዳለ በጥይት ረሽኖታል። የቤቱን ቆርቆሮ እየነቀለ ወስዷል። ሊዘርፈው ያልቻለውን የተረፈውን ጣሪያ ግድግዳውን አቃጥሎበታል። አሸባሪው የትነግ ወራሪ ኃይል ከኮረም እስከ ጋሳይ በፈጸመው ወረራ ከግማሽ ሚሊዮን በላይ ህዝብ ከቤት ንብረቱ ተፈናቅሎ በችግር ላይ ይገኛል። ቁጥሩ ቀላል የማይባል ወገኖቻችን በየዘመድ አዝመዱ ቤት ተጠልሎ ይገኛል። ወረራው የተፈጸመውና መፈናቅሉ የደረሰው የክረምት የግብርና ስራ በሚከናወንበት ወቅት መሆኑ ደግሞ ችግሩ የከፋና የተወሳሰበ ያደርገዋል። አሸባሪው የትነግ ወራሪ ኃይል በወገናችን ላይ ይህንንና ለመግለጽ የሚከብድ የሽብር ተግባር እየፈጸመ ያለው ብቻውን አይደለም። በህዝቡ ውስጥ የተሰገሰጉ ሆዳደሮች፣ ጥላቻን እየተጋቱ ያደጉ ጎሰኞች፣ ሰርጎ ገቦች እንዲሁም በሀገር ውስጥና በውጭ ያሉ ህዝቧን ለማጥፋት የኢትዮጵያን አንድነት እንዲሁም ሉዓላዊነት ለማፍረስ ያሰፈሰፉ ኃይሎች ከጎኑ አሉ። እነዚህ የኢትዮጵያን መልካም ነገር ማየት የማይሹ የውስጥና የውጭ ኃይሎች አሸባሪውን የትነግ ወራሪ ኃይል በሁሉም ነገር በመደገፍ ወደ መንበረ ስልጣኑ ሊመልሱት ይጥራሉ። ይህን የሚያደርጉትም አሸባሪው የትነግ ወራሪ ኃይል ከኢትዮጵያ ሉዓላዊነት እንዲሁም እድገትና ብልጽግና በተቃራኒ የቆመ ከፋፋይ ዘራፊና ተስፋፊ ቡድን መሆኑን ጠንቅቀው ስለሚያውቁ ነው። ጅብን ሲወጉ ባህያ ይጠጉ እንዲል ተረትና ምሳሌው ኢትዮጵያን ለማዳከም ብቻላቸውም ለማጥፋት አሸባሪውን የትነግ ወራሪ ኃይል በመሳሪያነት እየተጠቀሙበት ይገኛል። በውጭ የሚገኙ አንዳንድ የብዙሃን መገናኛዎችም አሸባሪው የትነግ ወራሪ ኃይልን ከውስጥና ከውጭ ጠላቶቻችን ጋር በማበር አማራን እንዲሁም የአፋርን መሬት በመውረር የሚፈጽመው የሽብር ተግባር እንዳይጋለጥ ጠንክረው በመስራት ላይ ናቸው። አሸባሪው የትነግ ወራሪ ኃይል በማይካድራ፣ በጭና፣ በጋሌኮማ፣ በቆቦ የፈጸመው የዘር ማጥፋት ወንጀል እንዳይጋለጥ ከመስራት ባለፈ አሸባሪው የትነግ ወራሪ ኃይል ለህልውናው በመፋለም ላይ ባለው ሰራዊት፣ ህዝብ እና መንግስት በደል እየደረሰበት እንደሆነ በማስተጋባት የዓለም ማህበረሰብ የተሳሳተ ግንዛቤ እንዲይዝ እያደረጉ ይገኛሉ። በመሆኑም የኢትዮጵያ ጠላቶች ህዝቧን ለማጥፋት ኢትዮጵያንም ለማፈራረስ ከውስጥ እስከ ውጭ ተቀናጅተው የከፈቱብንን ዘመቻና ወረራ በመመከት ጠላቶቻችንን በመደምሰስ ህልውናችንን ለማረጋገጥ ኢትዮጵያንም ከመፈራረስ ለማዳን የኢትዮጵያ ሰራዊት፣ ህዝብና መንግስት የሞት ሽረት ትግል በማድረግ ላይ ናቸው። የውጭ ብዙሃን መገናኛዎች በዚህ የሞት ሽረት ትግል ላይ እንቅፋት እየፈጠሩ ይገኛሉ። የዚህ ምክንያቱ ደግሞ በሚሰሩት ዘገባ አሸባሪው ቡድኑን ተበዳይ ለህልውናው እየታገለ ያለውን የኢትዮጵያን ሰራዊት፣ ህዝብና መንግስት ደግሞ በደል ፈጻሚ በማድረግ የተሳሳተ መረጃ ለዓለም ማህበረሰብ የሚያቀብሉ በመሆናቸው ነው። የብዙሃን መገናኛ አውታሮች የሚያቀርቧቸው ዘገባዎች አሸባሪውን የትነግ ወራሪ ኃይል በመደምሰስ ህልውናችን ለማረጋገጥ እንዲሁም የኢትዮጵያን አንድነት ለማስቀጠል የሚደረገውን ጥረት ከባድ እንዲሁም ውስብስብ እንደሚያደርገው መገመቱ አይከብድም። ምክንያቱም የተሳሳተ መረጃ የደረሳቸው መንግስታት እንዲሁም የዓለም ማህበረሰብ በአሸባሪው የትነግ ወራሪ ኃይል በህዝባችን ላይ የፈጸመውን የዘር ማጥፋት፣ ማፈናቀል፣ ዘረፋ፣ ውድመት፣ የሰብአዊ መብት ጥሰት በግልጽ ስለማይረዱ ለህልውናው እየታገለ ያለው የኢትዮጵያ ሰራዊት፣ ህዝብና መንግስት ወንጀለኛ ተደርጎ እንዲታይ ያደርጋል። ይህ ደግሞ የተለያዩ ዓለም አቀፋዊ ጫናዎችን በማስከተል በትግሉ እንዳንገፋበት እንቅፋት ሊፈጥር ይችላል። አንዳንዶቹ የውጭ የብዙሃን መገናኛዎች ደግሞ አሸባሪው የትነግ ወራሪ ኃይል በአማራና በአፋር ህዝብ ላይ እየፈጸመ ያለውን የሽብር ተግባር ለዓለም ማህበረሰብ በማሳወቅ ፈንታ በዝምታ ማለፍን ሲመርጡ ይስተዋላሉ። ከሁሉም በላይ እንደ ክህደት የሚቆጠረው ጉዳይ ደግሞ ኢትዮጵያ የህልውና አደጋ ተጋርጦባት ህዝቧ በጅምላ እየተገደለ፣ ዘሩ እየጠፋ እየተፈናቀለ፣ ከተማ እየወደመ፣ ሀብት ንብረት እየተዘረፈ ባለበትና ይህን ወረራ ለመመከት ከተታውጆና የህልውና ዘመቻ ተከፍቶ ባለበት በዚህ አስቸጋሪ ወቅት አብዛኞቹ የኢትዮጵያ የብዙሃን መገናኛ አውታሮች ኢትዮጵያ ያለችበትን ሁኔታ ባላገናዘበ እንቅስቃሴ ላይ መገኘታቸው ነው። የኛዎቹ የብዙሃን መገናኛ አውታሮች በተለይም የግል የቴሌቪዥን ጣቢያዎች የአሸባሪውን የትነግን የሽብር ተግባር በማጋለጥ እንዲሁም
ከሞቀ ቤታቸው ተፈናቅለው በመጠለያ ጣቢያዎች በችግር ላይ ላሉ ከግማሽ ሚሊዮን ለሚዘልቁ ዜጎች ድምጽ በመሆን ፋንታ ዝምታን መምረጣቸው በርግጥም የሚያስተዛዝብ ክስተት ነው። እነዚህ በእኛ ቋንቋ ለኛ ህዝብ አገልግሎት ለመስጠት የተቋቋሙ የኢትዮጵያ የብዙሃን መገናኛ አውታሮች አሸባሪ የተነጎራሪ ኃይል በወገራችን ላይ ይሄን ያህል ተዘርዝሮ የሚያልቅ የሽብር ተግባር እየፈጸመ እነዚህ ሚዲያ ግን ሰምተው እንዳልሰሙ አይተው እንዳላዩ አልፈውታል። ለህልውና ዘመቻ መከላከያ ሰራዊቱን ከመቀላቀል ጀምሮ በየአካባቢው እየተደራጀ ሰላሙን እንዲጠብቅ ለተፈናቀሉ ወገኖች አስፈላጊውን ድጋፍ እንዲያደርግ አሸባሪው የተነጎራሪ ኃይልም እንዲመክት በሚደረገው ጥረት ግርዶሽ ሲፈጥሩ ይስተዋላሉ። እነዚህ ከወገናቸው ችግር ስቃይና መከራ ከህዝባቸው ህልውና ከኢትዮጵያ አንድነትና ሉዓላዊነት መጠበቅ ይልቅ ገንዘብን ያስቀደሙ የግሌ ቴሌቪዥን ጣቢያዎች በመዝናኛ ዝግጅት እንቶ ፈንቶ ነገር ያቀርቡ ህዝብን ሲያዘናጉ ለህልውና ዘመቻ ትኩረት እንዳይኖረው ሲያደርጉ በሀገራቸው ምድር ምንም እንዳልተፈጠረ ሁሉ ሰው እየሰበሰቡ ሲያጫውቱ ሲያዝናኑ ገንዘብ ሲያሳድዱ ሙዚቃ በሙዚቃ አከታትለው ሲያቀርቡ አስረሽ ምቹ ሲሉ ይደመጣሉ። እነዚህ የወገናቸው መጨፍጨፍ ሀብት ንብረት ውድመት ስደት እንግልት ረሃብ ምንም የማይመስላቸው የሀገራችን የብዙሃን መገናኛ አውታሮች በዚህ አስቸጋሪ ወቅት ሊያውቁት የሚገባ አንድ ነገር አለ። እነሱ በአሸባሪው ተነጎራሪ ኃይል በጅምላ ያልተገደሉ ሚስቶቻቸው፣ እህቶቻቸው፣ እናቶቻቸው ያልተደፈሩ፣ ያልተፈናቀሉ፣ ያልተራቡ፣ ያልተጠሙ፣ ያልታረዙ እየሞቱ በሚያኖራቸው ሰራዊትና ህዝብ አሸባሪው የተነጎራሪ ኃይል ስለተገታና እነሱ አሸባሪው ተነጎራሪ ኃይል በደረሰበት አካባቢ ባለመገኘታቸው ብቻ ነው። እናም እነዚህ ሚሊዮኖች በአሸባሪው ተነጎራሪ ኃይል ከፍተኛ ችግር ላይ በወደቁባት ሀገር እየኖሩ ለዚህ ወገናቸው ደንታቢስ በመሆን 24ቱን ሰዓት ወገንን የዘነጋ ከመዘንጋትም በላይ የሚያዘናጋ እንቶ ፈንቶ ዝግጅት የሚያቀርቡ የብዙሃን መገናኛ ዘዴዎች ነግበኔ ሊሉ ግድ ይላቸዋል። እነዚህ የብዙሃን መገናኛ ዘዴዎች ፋታቸውን በገንዘብ ተገዝተው ለአሸባሪው የተነጎራሪ ኃይል ከሚሰሩ የውጭ መገናኛ ብዙሃን ቢበልጥ እንጂ ያነሰ አይደለም። ለምን ቢሉ የወገናቸው ችግር ችግራቸው ሆኖ ድምጽ ሳይሆኑ በችግር እየተሰቃየ እናዝናናህ ቅዳሜንም ሆነ እሁድን ከኛ ጋዋል ተጫወት ተደሰት ውበትሽ ቁንጅናሽ ማለት በቁስሉ ላይ እንጨት ከመስደድ ተለይቶ የሚታይ ነገር አይደለም። ታላቅ ክህደትም ነው። የሚያቀርቡትን ነገር በርግጥ የሚያዝናና ከሆነም ህዝቡን ማዝናናት የሚችሉት ከህዝብ ጋር ሲሆኑ ነው። ህዝቡን ማስደሰት የሚችሉት ሀዘኑ ሀዘናቸው ደስታው ደስታቸው ሲሆን ነው። በመዝናኛ ዝግጅት ሰበብ ንግድም የሚነገደው ተነግዶም የሚተረፈው ወይም ገንዘብ የሚሰበሰበው ህዝብ ሲኖር ነው። ሀገር ሰላም ስትሆን ነው። ስለሆነም እነዚህ የወገናቸው ብሶታቸው ያልሆነ የወገናቸው ችግር ችግራቸው ያልሆነ ዝምታን ወይም መዝናናትን ከዚያም አልፈው ተርፈው ማዘናጋትን የመረጡ የብዙሃን መገናኛዎች ከዚህ የክደት ተግባራቸው ፈጥነው ሊወጡ ግድ ነው። እነዚህ የብዙሃን መገናኛ አውታሮች የሚመሩ ኃላፊዎች ሰብሰብ ብለው ሀገራችን ያለችበትን ወቅታዊ ችግር ያገናዘበ እቅድ ሊያዘጋጁና መደበኛ ዝግጅቶቻቸውን ፈትሸው ከወቅቱ ጋር የሚሄዱ መረጃ ሰጭና ችግር ፈች ዝግጅቶችን መቅረጽ ይጠበቅባቸዋል። በዝግጅቶቻቸውም አሸባሪው ተነጎራሪ ኃይል በህዝባችን ላይ የፈጸመውን የሽብር ተግባር እየተከታተሉ አንድ በአንድ ማጋለጥ ይጠበቅባቸዋል። በእንዲህ ያለ አስቸጋሪ ወቅት የህዝብን ህልውና የማረጋገጥ እንዲሁም ሀገርን የማዳን ጉዳይ ለተወሰኑ የብዙሃን መገናኛ አውታሮች የሚተው ኃላፊነት ስላልሆነ ጉዳዩ በቀጥታ የሚመለከታቸው አካላት የኢትዮጵያ የብዙሃን መገናኛዎች የሚያቀርቧቸው ዝግጅቶች ሀገራችን ያለችበትን ወቅታዊ ሁኔታ ያገናዘበ እንዲሁም ተገቢውን ክትትልና ቁጥጥር ማድረግ ይጠበቅባቸዋል።